ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህ ቱቶሪያል ደግሞ የምናየው HTML ሊንክ የምትባለውን ታግ ይሆናል። ይቺ ሊንክ ታግ አገልግሎቷን ለዚህ ዌብ ፔጅ ግብዓት የሚሆኑ ኤክስተርናል ሪሶርሶችን ከዚህ ዌብ ፔጅ ጋር ግንኙነት እንዲፈጥሩ የምናደርግባት ናት። ለምሳሌ በጣም የተለመደው ምንም እንኳን እስከዛሬ በነበሩ ቱቶሪያሎች ስታይል የሚባለው ነገር እዚህ ላይ ሄድ ላይ የከፈትን በውስጡ ሞዲፋይ የምናደርግበት ነገሮች እዚህ ላይ ብናስገባም ግን ረጅም ዌብ ፔጅ ስንሰራ ስታይሉም አፕላይ የሚሆነው በጣም ብዙ ስለሆነ እንደ ሪኮመንዴሽን ለብቻው ሌላ ሺት ተፈጥሮለት እዛ ላይ ተጽፎ ከዛ ከዚህኛው ዌብ ፔጅ ጋር ግንኙነት እንዲፈጥር ነው የሚደረገው። እና ይሄ ሞስት ኮመን የሆነው የሊንክ ታግ ስራ ነው እና እሱን የምናይ ይሆናል በዚህ ቱቶሪያል የተወሰነ። እንዲሁም ሌላኛው ኮመን የሆነው የሊንክ ታግ ስራ እዚህ ጋር ፌቭ አይከን የምትባል ነገር አለች፣ ላይክ የዌብ ፔጃችን ሎጎ፣ እሷንም ለመቀየር እንጠቀምባታለን። በሁለቱ እናያለን። ይህንን ቱቶሪያል በጣም ቀላል ሀሳብ ነው። እንደተለመደው ፔጅ ስትራክቸርን አዘጋጅቻለሁ። ስለዚህ HTML ሊንክ ታግ የምትለዋል እንክፈታትና ምን እንደሚፈጠር በቀጥታ እኔ ማለት ነው HTML ሊንክ የምትል ኦኬ፣ እዚህ ጋር ሊንክ ብዬ ነው ሴቭ ያደረኩት። እንክፈታት። ኦኬ፣ በጣም ጥሩ። መጀመሪያ ምንም ነገር ከመስራት በፊት የሆነ ኮንቴንት ነገር ላስገባ፣ በስታይል ሞዲፋይ ላደረገው የምችል ነገር። ስለዚህ ኢሜጅ ነገር ቢሆን በፊገር ላስገባ፣ ፊገር ልበል። ይህንን ፊገር ልዝጋው። ከዛ እዚህ ፊገር ውስጥ ኢሜጅ ላስገባ። ያው የምታውቁት ስለሆነ ፈጠን ፈጠን እላለሁ። ኤስአርሲ ላለው የት ኢሜጅ እንዳለኝ እጠቁመዋለሁ። ያለኝ ይመስለኛል ኢሜጅ የሚባል ፎልደር ውስጥ ኮፊ የሚባል ጄፒጂ ፋይል አለ። ኮፊ የሚባል ጄፒጂ ፋይል አለ እርግጠኝነት። ለሱ ደግሞ እዚህ ጋር ፊ ካፕሽን ልስጠው። ፊ ካፕሽን ኦኬ። እዚህ ጋር ይሄን ፊ ካፕሽን ከዛ እዚህ ጋር ኮፊ ልበልበት፣ ኮፊ ልበልበት። እሺ ሴቭ አድርጌ ሪፍሬሽ አድርገው። ኦኬ መቷል ኢሜጁ። ግን እዚህ ጋርም የሆነ ሄደር ነገር ብጨምር ደስ ይለኛል። ሄደሯን ምን ልበላት? ዚስ ኢዝ ኢትዮፒያን ኮፊ ልበለው። ኦኬ በጣም ጥሩ። እሺ ሴቭ አድርገን ሪፍሬሽ ማድረግ እንችላለን። ምንም ችግር የለም። አሁን ስለ እነዚህ ፊገር ምናምን ፊት ካፕሽኖች ነገር ትንሽ የስታይል ነገር ሞዲፋይ ለማድረግ እዚህ ሄደሩ ላይ ልጻፍ። ስለዚህ ስታይል ልበል፣ ከፈትኩ፣ ዘጋው። ኦኬ የመጀመሪያው ኢሜጁን ምናምን ዊድዝ ማስተካከል ነው። ስለዚህ መጀመሪያ ፊገር የሚለውን ኮንቴይነር ልጥረው እና ዊድዝ ወደ 400 ፒክስል አካባቢ ላድርገው። ዘን ቦርደር የሚኖረው ቦርደሩ 2 ፒክስል ይሁን፣ ሶሊድ ይሁን፣ ኤንድ ብላክ ይሁን ከለሩ። ሌላ ማናለኝ ኢሜጅ ልጥራ። ኢሜጅ ዊድዙ 100% ይሆን፣ ያው የኮንቴይነሩን ስለሚይዝ 100% ላድርገው። ሌላ ማን ይቀረኛል? ፊት ካፕሽን አለች። ፊት ካፕሽን ልጥራትና ምንደባላት እዚህ ጋር አንቺ ቴክስት አላይንሽ ሴንተር ይሁን ኤንድ ፎንት ሳይዝ ደግሞ ወደ 26 ፒክስል አካባቢ ባረጋ። በቃ ለዚ አንቺ ኬኛል ከሰራችሁ ይበቃል። ኦኬ ሄደሯንም የሆነ ዝም ቤት ከለሯን ነገር ልቀይራት። ሄደሯን ልበልና ከለር ብዬ ግሪ ልበላት። በቃ ይሄ ሁሉ ስታይል ከጻፍኩኝ በጣም ይበቃኛል። ስለዚህ ሴቭ አድርጌ ሪፍሬሽ ባደርገው ያው ስታይሉ አፕ ላይ ሆኖልኛል። አክቹዋሊ እዚህ ጋር ፓዲንግ ነገር ብጨምርላቸው ጥሩ ነው። ፓዲንግ ወደ 5 ፒክስል አካባቢ ላድርገው። ሴቭ አድርጌ ሪፍሬሽ ላድርገው። በጣም አሽ። አሁን ይህ እንግዲህ እዚህ ጋር ስታይል ጽፌያለሁ። አሁን እንግዲህ ዌብ ፔጁ ላይ በጣም ብዙ ስታይል ከተጻፈ ቦታም ያጨናነቃል፣ ብዙ ምቾት አይሰጥም እና ስታይሎች
ለብቻቸው በሌላ ሺት ነው የሚሰሩት። እሱ ለማድረግ ምንድነው የምናደርገው? ፋይል ኒው እንበልና እዚህ ጋር ያለንን ስታይል እንዳለ ከታርገን ውሰደው እዚህ ላይ ውስደን ፔስት እንበለው። አክቹዋሊ ይሄ ስታይል የሚባለው ታግ አያስፈልግም። እዛ ኤችቲኤምኤሉ ላይ ሲሆን እዛ ጋር ይሄ የስታይል ፓርት ነው የሚለውን ለመናገር ስንፈልግ የሚገባ ስለሆነ፣ እዚህ ጋር ግን ኦልሬዲ ስታይል ሽቱ የስታይል ስለሆነ አይጻፍበትም። ዘን ይህንን ሴቭ ላድርገው። ሴቭ ሳደርገው እዚህ ጋር ፎልደር ልከፍት። ጥሩ ነው። ላይክ ስታይል የሚል ነገር ስታይል የሚል ፎልደር ልከፍት እና እዛ ውስጥ ኮፊ የሚል ዶት ሲኤስኤስ ተብሎ ነው ፎርማቱ የሚሰራ። ይህንን ወደፊት አሳያቸዋለሁ። ይሄ ጀስት ለሙከራ ስለሆነ ዘን ሴቭ አደርጋለሁ። አሁን እዚህ ጋር እንግዲህ ከታርጌ ስለወሰድኩት እዚህ ጋር ምንም አይነት ስታይል የለም። ይህንን ሪፍሬሽ ባደርገው ምንም የሚፈጠር ነገር አይኖርም። ኦኬ፣ ሴቭ አላደረኩትም። ሴቭ አድርጌ ሪፍሬሽ ባደርገው ምንም የሚፈጠር ነገር አይኖርም። በጣም ጥሩ። አሁን እዚህ ጋር የምናደርጋለን ሊንክ የምትባለውን ታግ እናመጣለን። ቦታ ሄድ ላይ ነው። ዘይ ሊንክ ውስጥ የምናደርጋለን ኤምፕቲ ኤለመንት ነች። ባይዘዌ የምትወስዱ አትሪቢዩት የመጀመሪያው ሪል የሚል ነው። ሪል ስታንድስ ፎር ሪሌሽንሽፕ። ይሄ ዶክመንት እና ይሄ የምታያይዘው ነገር ሁለቱ ያላቸው ሪሌሽንሽፕ ምንድን ነው፣ ወይም ኤክስተርናል ሪሶርሱ ከዚህኛው ጋር ያለው ሪሌሽንሽፕ ግንኙነት ምንድን ነው ነው የሚለኝ። ስለዚህ ስታይል ሺት ነው እላለው። ኦኬ፣ ስታይል ሺት ከሆነ የት ነው ያለው ነገር የሚለኛል። ኤችሪፍ እልና ያለበትን ቦታ ጠቁማለሁ። ስለዚህ ቼክ ለማድረግ ያክል የት ነው ያለኝ፣ ስታይል የሚል ፎልደር ውስጥ ገብቼ ኮፊ የሚል ሲኤስኤስ ፋይል አለኝ። ኦኬ፣ ስለዚህ ምን አደርጋለሁ? ስታይል የሚባል ፎልደር ውስጥ ሄደ ቅርሳ ኮፊ የሚባል ሲኤስኤስ ፋይል ታገኛለህ ይለኛል። ስለዚህ ይህን ሴቭ አድርጌ ሪፍሬሽ ባደርገው የቀደሙ ስታይል አፕላይ ይሆንበታል። እስቲ ሴቭ አድርገን ሪፍሬሽ እናድርገው። ያው መጥቷል። እንግዲህ ይህን ይመጣ የቻለው ምንድን ነው? እዚህ ላይ እንግዲህ ምንም የጻፍኩት ነገር የለም የስታይል ነገር፣ ግን ሊንክ አድርጌዋለሁ። እዚህ ጋር ያለውን ስታይል ሊንክ ስላደረግኩት ነው። እና ሊንክ ታግ እንደዚህ ነው አገልግሎቷ። ሌላኛው በተጨማሪ ፌቭ አይከን የምትባላለች፣ ለእሷ ደግሞ እንዴት ነው የሚሆነው? ተመሳሳይ ነው። ሊንክ እንላለን። ሪሌሽንሽፑ ምንድን ነው ሊሆን የሚችለው? ወይ አይከን ወይ ሾርት ከት አይከን ልትሉ ትችላላችሁ። እሺ፣ እኔ ሾርት ከት አይከን ልበል ነው። ኤንድ እዚህ ጋር ታይፕ የምትባሉን ሌላ አትሪቢዩት ልጨምሩ ትችላላችሁ። ታይፑ ምንድን ነው ይለኛል። እኔ አሁን ያለችኝ ምስል እዚህ ውስጥ የደንብ እናያት። ፌቭ አይከን የሚለው ውስጥ ፎቶ የምትባል ፒኤንጂ ፋይል ያለችኝ። ስለዚህ ታይፓ ፒኤንጂ ነው። ኢሜጅ ሆነ ያው ፒኤንጂ ስለሆነ ኢሜጅ ሆነ ፒኤንጂ ፋይል ነች ታይፓ አላታለው። ዘን የት እንዳለች ጠቁመኝ ነው የሚለኝ። ስለዚህ ሃይፐር ሪፈረንስ ልና ፌቭ አይካን የምትባል ፎልደር ላይ ገብተህ ፎቶ የምትባል ፒኤንጂ ፋይል ታገኛለህ እለዋለሁ። ስለዚህ እንደዚህ በጥሩ ሁኔታ ከጠቆምኩት በኋላ እዚህ ጋር ምንድነው ሪፍሬሽ ሳደርገው ለውጡን የምታዩት የት ነው? እዚች ጋር ሎጓ ትቀየራለች ማለት ነው። እስቲ ሪፍሬሽ እናደርገው። ተቀየራለች። በጣም አሪፍ። ካልታያችሁ ምናልባት ማግኒፋየር መጠቀም እንችላለን። ያና ይችትና የኔ ፎቶ መታለች ማለት ነው። እና ይሄንን ይመስላል ሊንክ ታግ። በጣም ቀላል ሀሳብ ነች። ጥያቄ ካላችሁ ኮሜንት ሴክሽን ላይ ጻፉልኝ። ስለተከታተላችሁ በጣም ነው የማመሰግነው።